ሰላም የዶክተር ጤና ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? በባለፈው ቪዲዮ ተላላፊ ስላልሆኑ በሽታዎች ለመግቢያ ያክል መማማራችን ይታወሳል። ዛሬና በሚቀጥለው ቪዲዮ ደግሞ ዋና ዋና ተላላፊ ያልሆኑ በሽታዎች ከሚባሉት ውስጥ ስለ ደም ግፊት እንማራለን ማለት ነው። ለአቀራረብና በቀላሉ ለመረዳት ያመቻቸው ዘንድ ክፍል 1 እና ክፍል 2 ፓርት 1 እና ፓርት 2 ብያቀርብላችኋለሁ። ዛሬ ይዤላችሁ በቀረብኩት በክፍል 1 ወይም ደግሞ በፓርት 1 ትምህርት ስለ ደም ግፊት ምንነት፣ ስለ ደም ግፊት ደረጃዎች፣ ስለ በሽታው ጫና፣ ስለ ደም ግፊት አይነቶችና አጋላጭ ሁኔታዎች ወይም ደግሞ ሪስክ ፋክተሮችን እንማራለን። ከምንነቱ ስንጀምር የደም ግፊት ማለት ባጭሩ ከልባችን የሚረጨው ደም ወደ ተለያዩ የሰውነት ክፍሎች በሚሄድበት ጊዜ ሊኖረው የሚችለው የግፊት መጠን ማለት ነው። መደበኛ ወይም ደግሞ ኖርማል የደም ግፊት ለደም ዝውውር አስፈላጊ ነው። ሆኖም ግን ከመደበኛው ከጨመረ ወይም ደግሞ ካቀነሰ ከልብና ከደም ቧንቧዎች የመነጨ የጤና ችግር ተፈጥሯል ማለት ነው። የደም ግፊት በሁለት ቁጥሮች ይገለጻል። የላይኛውና የታችኛው ወይም ደግሞ ኑሜሬተርና ዲኖሚኔተር ተብሎ በሁለት ቁጥር ይገለጻል። ኑሜሬተሩ ወይም ደግሞ የላይኛው ሲያስቶሊክ ሲባል፣ ዲኖሚኔተሩ ደግሞ ወይም ደግሞ ታችኛው ዲያስቶሊክ ይባላል። የላይኛው ቁጥር ወይም ደግሞ ሲያስቶሊክ ብለድ ፕሬሸር ከልብ የተገፋው ደም የደም ቧንቧዎችን ወይም ደግሞ ብለድ ቬዝሎችን የሚያሳርፈውን ኃይል ይመዘግባል። የታችኛው ወይም ደግሞ ዲያስቶሊኩ ደግሞ ልባችን ደም ገፍቶ ከረጨ በኋላ በሚያደርገው ፈጣን እረፍት በደም ቧንቧዎች ላይ የሚፈጥረውን ግፊት ይመዘግብልናል። መደበኛ ወይም ደግሞ ኖርማል የደም ግፊት የምንለው የግፊት መጠኑ 120 በ80 ሚሊሜትር ሜርኩሪ ሲሆን ነው። የአሜሪካን የልብ ማህበር ባስቀመጠው መሰረት የደም ግፊት ከ140 በ90 ሚሊሜትር ሜርኩሪ ከበለጠ ማለትም ሲያስቶሊኩ የላይኛው ከ140 ሚሊሜትር ሜርኩሪ ከበለጠ፣ እንደዚሁም የታችኛው ወይም ዲያስቶሊኩ ከ90 ሚሊሜትር ሜርኩሪ ከበለጠ ከፍተኛ የደም ግፊት ወይም ደግሞ ሃይፐርቴንሽን ይባላል ማለት ነው። የአዋቂ ሰው የደም ግፊት ደረጃዎችን ስንመለከት ከላይ የተጠቀሰው እንዳለ ሆኖ በአምስት መክፈል ያስፈልጋል። መደበኛ ወይም ደግሞ ኖርማል የደም ግፊት የምንለው ሲያስቶሊኩ ከ120 ሲያንስ፣ እንደዚሁም ዲያስቶሊኩ ደግሞ ከ80 ሲያንስ ኖርማል የደም ግፊት ይባላል ማለት ነው። ሁለተኛው ቅድመ ግፊት ወይም ደግሞ ፕሪ ሃይፐርቴንሽን የምንለው ነው። በዚህን ጊዜ ሲያስቶሊኩ ከ120 እስከ 139 ሚሊሜትር ሜርኩሪ ሲሆን ዲያስቶሊኩ ደግሞ ከ80 እስከ 89 ሚሊሜትር ሜርኩሪ መሆን አለበት። ደረጃ 1 ከፍተኛ የደም ግፊት የምንለው ወይም ደግሞ ስቴጅ 1 ሃይፐርቴንሽን የምንለው ሲያስቶሊኩ ከ140 እስከ 159 ሚሊሜትር ሜርኩሪ ሲሆን ዲያስቶሊኩ ደግሞ ከ90 እስከ 99 ሚሊሜትር ሜርኩሪ መሆን መቻል አለበት። ስቴጅ 2 ሃይፐርቴንሽን የምንለው ሲያስቶሊኩ ከ160 ሚሊሜትር ሜርኩሪ ሲበልጥ፣ እንደዚሁም ደግሞ ዲያስቶሊኩ ከ100 ሚሊሜትር ሜርኩሪ ሲበልጥ ነው ማለት ነው። አደገኛ ወይም ደግሞ ደረጃ 3 ወይም ደግሞ ሲቪር ሃይፐርቴንሽን የምንለው ደግሞ ሲያስቶሊኩ ከ180 ሲበልጥና ዲያስቶሊኩ ከ110 ሲበልጥ ደረጃ 3 ወይም ደግሞ አደገኛ ሲቪር ሃይፐርቴንሽን እንለዋለን ማለት ነው። የበሽታውን ጫና ወይም ደግሞ ፕሪቫለንሱን ስንመለከት እንደ ዓለም ጤና ድርጅት ወይም ደግሞ WHO መረጃ መሰረት በዓለም ላይ ወደ 1.13 ቢሊዮን የሚሆኑ ሰዎች ከፍተኛ የደም ግፊት ሰለባ ናቸው። በ2015 ዓመተ ምህረት ከአራት ወንዶች ውስጥ አንዱ፣ እንደዚሁም ከአምስት ሴቶች ውስጥ አንዷ ከፍተኛ የደም ግፊት እንደነበራቸው መረጃ ያሳያል። ከፍተኛ የደም ግፊት ከጊዜ ወደ ጊዜ እየጨመረ እየመጣ ነው። በተለይም በዝቅተኛ እና በመካከለኛ ገቢ ባላቸው ሀገሮች በ1975 እንደ አውሮፓውያን አቆጣጠር ወደ 594 ሚሊዮን የነበረ ሲሆን በ2015 ወደ 1.13 ቢሊዮን አድጓል። የከፍተኛ የደም ግፊት አይነቶችን ወይም ደግሞ የደም ግፊት አይነቶችን ስንመለከት የደም ግፊት አይነቶች በሁለት ይከፈላሉ። የመጀመሪያ ደረጃ ወይም ደግሞ ፕራይሜሪ ወይም ደግሞ ኢሴንሻል ሃይፐርቴንሽን ይባላል። ይህ አይነቱ የደም ግፊት በአብዛኛው መነሻ ምክንያቱ የማይታወቅ ሲሆን እነዚህም ታማሚዎች ኦልሞስት ከ90 እስከ 95% ይሆናሉ። ሆኖም ግን አጋላጭ ምክንያቶቹ ወይም ደግሞ ሪስክ ፋክተሮቹን በተወሰነ መልኩ መግለጽ ይቻላል። ሁለተኛ ምክንያቱ የሚታወቅ ወይም ደግሞ ሰከንዳሪ ሃይፐርቴንሽን ይባላል። እነዚህ ታማሚዎች ከ5 እስከ 10% ብቻ ያህል ሲሆኑ
ከፍተኛ የደም ግፊት ምክንያቱ ግን በተወሰነ መልኩ የሚታወቅ ነው። ለምሳሌ አሁን የታወቀ የልብ ቧንቧ ቱቦ ህመም ወይም ደግሞ ካርዲዮቫስኩላር ዲዚዝ ያለባቸው ሰዎች ለግፊት የተጋለጡ ናቸው። በሰውነታችን ውስጥ የሆርሞን ለውጥ ሲኖር ወይም ደግሞ የታይሮይድ ሆርሞን መብዛት ወይም ደግሞ ማነስ ሲያጋጥም ለግፊት የመጋለጥ እድል ይጨምራል። ሶስተኛው ደግሞ የአድሬናል ሆርሞን መብዛት እንደዚሁ ለግፊት ያጋልጣል። አራተኛው ለቁርጥማት ሊሆን ይችላል፣ ለመግጣጠሚያ ወይም ደግሞ ለሌሎች ህመሞች የሚወሰዱ መድኃኒቶች በተለይ ደግሞ ስቴሮይድ ድረጎች ለሰከንዳሪ ሃይፐርቴንሽን መነሻ ምክንያቶች ሊሆኑ ይችላሉ፣ ሪስክ ፋክተር ሊሆኑ ይችላሉ ማለት ነው። የከፍተኛ የደም ግፊት አጋላጭ ምክንያቶችን ሪስክ ፋክተሮችን በተወሰነ መልኩ ስንመለከት አጋላጭ ሁኔታዎቹ ሊሻሻሉ የሚችሉና መሻሻል የማይችሉ ተብሎ በሁለት ይከፈላሉ። ሊሻሻሉ ከሚችሉት ውስጥ የተወሰኑትን ለመጥቀስ ያክል ለምሳሌ አሁን ጤናማ የሆነ አመጋገብ፣ በምግብ ውስጥ ጨው ማብዛት፣ ቅባት የበዛበት ምግብ ማዘውተርና ሌሎችም በዚህ ይጠቃልላሉ። ሌላው የአካል ብቃት እንቅስቃሴ አለማድረግ፣ ሲጋራ ማጨስና አልኮል መጠጣት፣ ከመጠን በላይ መወፈር እና ሌሎችም በዚህ ስር ይጠቃልላሉ ማለት ነው። ሊሻሻሉ ከማይችሉት ውስጥ ደግሞ የተወሰኑትን ለመጥቀስ ያክል ለምሳሌ አሁን የዘር ውርስ የጄኔቲክ የምንለው ማለት ነው። በቤተሰብ ውስጥ ከፍተኛ የደም ግፊት ያለበት ሰው የመያዝ እድሉ ይጨምራል ማለት ነው። ሌላው ደግሞ እድሜ እየጨመረ ሲሄድ በተለይ ከ65 ዓመት በላይ ሲሆን ለበሽታ የመጋለጥ እድል ይጨምራል ማለት ነው። ሌላው በሽታዎች እንደ ስኳርና የኩላሊት በሽታዎች ያለበት ሰው አሁንም ለግፊት የመጋለጥ እድሉ ይጨምራል ማለት ነው። ውድ የቻናሌ ተከታታዮች የዛሬው ቪዲዮ ይህንን ይመስላል። ፓርት 2ን ደግሞ በቀጣይ ይዤላችሁ ቀርባለሁ። እስከዛው ግን ከደም ግፊት ጋር በተያያዘ ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ። ጥያቄውን አካትቼ በክፍል 2 ስለ ሕክምናው፣ ስለ ምልክቶቹ፣ ስለ መከላከያ መንገዱና አጠቃላይ ስለ ግፊት የቀረው ነገር ይዤላችሁ ቀርባለሁ። እስከዛው ቪዲዮ ከተመቻችሁ ላይክ እና ሼር አድርጉልኝ። እስከዛው ቸር ያቆያችሁ፣ ደህና ሁኑልኝ።